በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። በመረትና በቸርነት ጠብቆ እስከዚህ ሰዓት ያደረሰን አባቶቻችን አምላክ ለሁሉ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። በቅዱስ ያሬድ ባል እንደ ቤተክርስቲያን አስተምህሮ ለአራተኛ ሳምንት ወይም ደግሞ መጻጉዕ በሚል ስያሜ ቅዱስ ያሬድ ለሰየመልን እለት በሰላም በጤና አደረሳችሁ። እግዚአብሔር አምላካችን እንዲያስተምረን እንዲመክረን እርሱ ቅዱስ ፍቃድ ይሆንልን። ለአባቶቻችን ለቅዱስ አትናቴዎስ፣ ለነ ቅዱስ ባስልዮስ፣ ለነ ቅዱስ ቄርሎስ ጥበብና ማስተዋልን ያደለ እግዚአብሔር ለእኔም ለእናንተም በነገር ሁሉ ጥበብና ማስተዋልን ያደለን፣ ለእኔም መልካም ተናጋሪ ያደለ ደግሞ እንደ ልዳ ያለው አስተዋይ ልቦናን ያደለ። ለትምህርታችን ርዕስ እንዲሆን የመረጥኩት በዮሐንስ ወንጌል ምዕራፍ 5 ከቁጥር 7 ላይ ያለውን ቃል ነው የሚል ቃል ይሆናል። በዚህ ቃል እንማማራለን። እግዚአብሔር አምላካችን በድጋሚ እንዲያስተምረን እንዲመክረን እርሱ ቅዱስ ፍቃድ ይሆንልን። በዚህ የመጽሐፍ ክፍል ላይ የምንመለከተው ድውይ በሽተኛ ሰው የለኝም እንደ ከላይ እንደተነሳንበት ርዕስ ሰው የለኝም ያለ ይህ ሰው የሚያስታምመው አይደለም። ታሟል ብሎ የሚናገርለትም ሰው ያልነበረው ሰው ነው። በእርግጥ ሰው የለም። አሁን ለምሳሌ ከጎኔ ሰው የለኝም፣ ከአጠገቤ ሰው የለም እንደምንለው አይነት ብቻ አይደለም። 38 ሲታመም ከጎኑ የሚያስታምመው ሰው ብቻ አይደለም፣ ታሟል እንኳን ብሎ የሚናገርለት ሰው አልነበረውም። በመጽሐፍ ቅዱስ ብዙ አይነት ድውያንን ጌታ ሲፈውስ ተመልክተናል። በእናቶቻቸው አማካኝነት መልእክት ደርሶ እንደ ከነናይቷ ሴት ልጅቷ ታማባት ወደ ጌታ ሄዳ ልጅ ታማለች ብላ መልእክት አደረሰች፣ ልጇም ተፈወሰች። መቶ አለቃውን ካስታወሳችሁ ልጁ ታሞበት ሄዶ ለጌታ መልእክት ላከ፣ ልጁ ተፈወሰለት። የጴጥሮስ አማት በንዳድ ታማ ሳለች ጓደኞቹ የጴጥሮስ ጓደኞች ዮሐንስና ያዕቆብ እንዲሁም ሌሎች መልእክት ለጌታ ተናግረው እንደተፈወሱ መጽሐፍ ቅዱስ ይናገራል። ይህ በሽተኛ ግን እነዚህ ሁሉ ሰዎች ነው መጽሐፍ የሚገልጸው። የሚያስታምመው ብቻ ሳይሆን እንደነሱ እንኳን ታሟል ብሎ የሚነግርለት ሰው ስላልነበረ ጌታ ልትድን ትወዳለህ የሚል ጥያቄ ሲያቀርብለት አልብየ ሰው የለኝም የሚል ምክንያት ያቀረበለት። አንድም ለምንድን ነው ይህ ሰው የለኝም ያለበት ምክንያት ምንድን ነው ሲባል፣ ጌታ ወደዚህ ድውይ በሽተኛ ሲቀርብ የ30 ዓመት ጎልማሳ ነበረ። ከኋላውም ደግሞ 5 የገበያ ህዝቦች ይከተሉት ስለነበረ እሱ የ30 ዓመት ጎልማሳ ነው። ስለዚህ በዚህን ሰዓት የ30 ዓመት ጎልማሳ ፈርጠም ያለ ሰውነት ስላለው አንስቶ ወደ ውሃ ይጨምረኛል፣ ወይም ደግሞ አብሮት ከሚከተሉት 5 የገበያ ህዝብ ሰዎች መካከል አንድ ሁለቱን በሉ አስታሙት ብሎ ያዝልኛል ብሎ ነው እንጂ አብሮት ቆሞ የሚያናግረው አምላክ፣ ከፊት ለፊቱ ቆሞ የሚያናግረው ጌታ ያድነኛል የሚል ተስፋም እምነትም አልነበረውም። የዚህ ሰው ተስፋ ያቺ በሳምንት አንድ ቀን የምትናወጠው የስሙ ትርጓሜ እግዚአብሔር ፈዋሽ ነው የሆነ በማያትና በደዌ ላይ በቁስል ላይ የተሾመ ስሙ ቅዱስ ሩፋኤል የተባለ መልአክ ለአርጎተ መስዋዕት መስዋዕትን ለማሳረግና ለቀድሶተ ማያት ውሃን ለመቀደስ ወደ ምድር አንድ ጊዜ በሳምንት በሚወርድበት በዛች ውሃውን በሚቀድስበት ጊዜ በዛ ገብቼ እድናለሁ የሚል ተስፋ ነው እንጂ የነበረው አብሮ ፊት ለፊት የሚያነጋግረኝ ሰው ያድነኛል የሚል ተስፋ አልነበረውም። ይህ ድውይ በተስፋ የቆየ ለ38 ዓመት ነው። ለ38 አንድ ቦታ ላይ መድኃኒት አለበት ባለበት ቦታ 38 ዓመት ሙሉ ጸንቶ እየጠበቀ ነው። በዚህ 38 ዓመት ውስጥ በሳምንት አንድ እንኳን ድውያን ሲፈወሱ ቢመለከት በ38 ዓመት ከ1970 በላይ ድውያን ሲፈወሱ አይቷል ማለት ነው። ስለዚህ ለዚህ ሰው ልትድን ትወዳለህን የሚል ጥያቄ ማቅረብ በእውነት 38 ዓመት ከቆየው ተስፋ አስቆራጭ ጊዜያት የበለጠ ለእርሱ እንደ ስድብ ነው የሚሆነው። እዚህ አስቀድሞ ቅዱስ ዳዊት እግዚአብሔር ይረድዎ ውስተ ኀራተ ሕማሙ ወይመይጥ ሎቱ ኩሎ ምስጋቤሆሙ ደዌሁ፣ እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል ተብሎ የተነገረለት ድዊ አብሮት አልጋውን የሚያነጥፍለት በበሽታው ሁሉ የሚረዳው አምላክ እያናገረው እንደሆነ ግን አላወቀም። ከዛ ትንሽ አለፍ ብሎ መጽሐፉን ስንመለከት የዳነው ያዳነውን አላወቀም ይላል። የዳነው ያዳነውን ምን አላለው? አላወቀውም ይላል። እና የዚህ ሰው ተስፋ በእውነት እንደ ትልቅ ትምህርት የሚወሰድ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? እግዚአብሔር ተስፋ የሚቆረጥበት ሳይሆን ተስፋ የሚቀጠልበት አምላክ ነው ይላል። 38 ዓመት ያ ሁሉ ድውያን ሲፈወሱ እየተመለከተ፣ ያ ሁሉ በሽተኞች ሲፈወሱ እያየ ተስፋ ግን አልቆረጠም ነበር። አሁንም እዚያች ውሃ ውስጥ ገብቼ ምን እላለሁኝ? እድናለሁ የሚል ተስፋ፣ የሚደንቅ ተስፋ ነበረው። በዚህ እምነት ውስጥ ሳለ ነው እንግዲህ ተስፋ አስቆራጭ የሆነ ጥያቄ በሰው ዘንድ እንደ ሰው እኛ ስናየው ልትድን ትወዳለህን ማለት 38 ዓመት
መዳኝቱ ቦታ ነው ብሎ ባመነበት ቦታ ላይ ተቀምጦ መዳን ትፈልጋለህ ማለት ሰውየው በእውነት ከስድብ የማይተናነስካል ነው። ግን ክርስቶስ እግዚአብሔር ማይመረህዋት የተደበቀውን ሁሉ የሚያውቅ ነውና አስፈላጊን ፈለገ። እንመልከት በመጽሐፍ ቅዱስ እግዚአብሔር በድነት ውስጥ የእግዚአብሔር ፈቃድ የግድ ነው። የሚድን ሰው መዳን መፈለግ አለበት፣ የሚያድን ሰውም ደግሞ ማዳን መፈለግ አለበት። በእነዚህ ሁለት ውስጥ የእግዚአብሔር ፈቃድ ይጨመርና የሰው ልጅ ይድናል። ያለ እግዚአብሔር ፈቃድ ምንም ከንቱ ነው። በመጽሐፍ ቅዱስ በሽተኛው መዳን ወዶ ፈቅዶ ሲድንም ተመልክተናል። አዳኙም ደግሞ ላድን መዳን ትፈልጋለህ ወይ ብሎ ደግሞ አዳኙም ደግሞ ፈቅዶ ሲያድን ተመልክተናል። እንመልከስ በማርቆስ ወንጌል ምዕራፍ 1 ላይ ታሪኩ የተቀመጠው ያ ለምጻም አንድ ለምጻም ነበር ይላል። ከተራራ ላይ ከወረዱ በኋላ ወደ ጌታ ቀረበና ከወደድክስ ልታነጻኝ ትችላለህ። ማን? በሽተኛው። የጠየቀው ማን ነው? አዳኙ። ስለዚህ በመጽሐፍ በሽተኛ ጠይቆ ሲድን ተመልክተናል። አሁን ደግሞ በዚህ ምዕራፍ ላይ ደግሞ ልትድን ተወዳለህን ብሎ ደግሞ አዳኙ በሽተኛውን ደግሞ ሲጠይቅ ተመልክተናል። በእነዚህ በሁለቱም ውስጥ ግን የእግዚአብሔር ፈቃድ የግድ ነው፣ አስፈላጊ ነው። በመጽሐፍ ቅዱስ በእናት በአባቶቻቸው እምነት የተፈወሱ ብዙ ሰዎች አሉ። በእናት በአባቶቻቸው እምነት እነሱ መምጣት ሳይችሉ ሆነው ወይም የነበራቸው ደዌ የማያናግር ሆኖባቸው በእናታቸውና በአባታቸው እምነት ሲያድናቸው እግዚአብሔር ተመልክተናል። ሁለት ምሳሌዎችን እንመልከት። አንድ በመጽሐፈ ስንክሳር ላይ ታሪኩ የተቀመጠ አስከናፍር የሚባል አንድ ባለጸጋ ነበር። ይህ ባለጸጋ በጣም እግዚአብሔርን የሚወድ ካህናትን የሚያከብር እግዚአብሔርን የሚፈራ ባለጸጋ ነበር። በቤቱም አንድ ድውይ በሽተኛ ልጅ ነበረው። በዚህን ጊዜ የዚህን ባለጸጋ ሀብት ዝና የሰሙ ሌቦች ሽፍቶች ይህን ሰው ለምን አንዘርፈውም? ሄደን መዝረፍ አለብን፣ ወይ ገለን ወይ የሆነ ነገር አድርገን መዝረፍ አለብን ብለው ይማከራሉ። በዚህን ጊዜ ከመሃላቸው አንድ ሀሳብ ይመጣል። ይህ ሰው ባለጸጋ ነው፣ የምንሄደውም እሱን ለመዝረፍ ነው። ብንሄድ የሚከላከል አንድም ሰው እንኳን የለውም። ልጁም እንደምትመለከቱት ከልጅነቱ ጀምሮ መንቀሳቀስ አይችልም፣ ድዊ ነው። ስለዚህ እንዴት አድርገን እንሄድ ብለው ሲማከሩ ከመሃል አንድ ሀሳብ ይመጣል። ካህናትን ስለሚያከብር እግዚአብሔርን ስለሚፈራ ለምን ካህን መስለን ሄደን አንዘርፈውም ብለው ይስማማሉ። በዚህን ጊዜ ይሄ ሀሳባቸው ይጸናና የካህን ልብስ ለመልበስ ይስማማሉ። የሌቦቹ ብዛት ቁጥራቸው 13 ነው እና እነዚህ 13 ሌቦች ተስማሙ። ወደ ባለጸጋው ቤት ለመሄድ አሰቡ፣ ለመዝረፍም ተስማሙ። በኋላ የካህናት ልብስ አምጥተው ለበሱ። የካህናት ልብስ ለብሰው ወደዚህ ባለጸጋ ቤት ጉዞ ጀመሩ። በመንገድ ሳሉ ከሩቅ የአስከናፍር ሎሌ ወይም ደግሞ ባሪያው ከሩቅ ይመለከታቸውና እነዚህን ሰዎች ቀጥራቸው ነበር ወይስ ከዚህ በፊት ታውቃቸዋለህ ወይ? ከሩቅ ሰዎች እየመጡ ነው፣ የካህን ልብስ የለበሱ መነኮሳት እየመጡ ነው ይለዋል። አይ እኔ አልቀጠርኳቸውም፣ ግን እስቲ እያቸው ቁጥራቸው እንኳን ስንት ነው ሲል ሎሌው ይሄድና ቁጥራቸው 13 እንደሆነ ሄዶ ይነግረዋል። በዚህን ጊዜ ውይ እነዚህማ የጌታና የ12 ሐዋርያት ምሳሌ እንግዶቼ ናቸው፣ በል አስገባልኝ ብሎ በታላቅ ክብር በታላቅ ደስታ ሆኖ ጉልበታቸውን እየሳመ ይቀበላቸዋል። ወደ ቤትም ሲገቡ እግራቸውን እያጠበ ካህናት ናቸው፣ ጉልበታቸውን እየሳመ ወደ ቤት ያስገባቸዋል። በዚህ ጊዜ አንድ ሀሳብ ይመጣለታል። በቤቱ የታመመ ልጅ አለ፣ ድዊ ነው፣ መሄድ አይችልም። ስለዚህ እነዚህ ካህናት እግዚአብሔርን ሲያገለግሉ የኖሩት ወደ ገዳማት ሲዟዟሩ የነበሩት እግራቸውም ወደ ገዳማት ሲዞሩ የነበረው ስለዚህ የእነዚህን ካህናት እጣቢ ለምን ለልጅ አላደርግለትም ብሎ ካህናቱን ያጠበበትን እጣቢ ወስዶ በልጁ ላይ ያፈስለታል። በአባቱ በሚደንቅ እምነት ልጁ ይፈወሳል። በዚህን ጊዜ በቤቱ ያሉ ሰዎች ሁሉ ደነገጡ። ከልጅነቱ ጀምሮ ቆሞ መሄድ የማይችል ሰው ሲቆም ተደናገጡ። ያዩትን ነገር ማመን አልቻሉም። በዚህን ጊዜ ወጥቶ ካህናቱን ጉልበት እየሳመ እግራቸው ላይ እየተደፋ ማመስገን ጀመረ። እናንተኑ ባጠብኩበት በእግራችሁ እጣቢ ይኸው ልጅ የተፈወሰልኝ ይላቸዋል። በዚህን ጊዜ እነሱ በፍጹም ንስሐ ሆነው እነሱ ሌቦች እንደሆኑ ካህናትም እንዳልነበሩ ቢነግሩት አያላምንም፣ እናንተ ካህናቶች ናችሁ፣ በእናንተ እጣቢ ከሆኑ ልጅ ዳንልኝ ቢላቸውም ቢሉትም አያልሰማም፣ ካህናት ናችሁ ብሎት ብዙ ተከራክሯቸው በመጨረሻም ሌቦች እንደሆኑ አምኖ በኋላም እነሱ በፍጹም ንስሐ ሆነው
ወደ ገዳም እንደገቡና እንደመነኮሱ መጽሐፍ ያስቀምጥልናል። አሁን እዚህ ላይ የምንመለከተው አንድ አብይ ጉዳይ እግዚአብሔር ሲወድ እግዚአብሔር ሲፈቅድ በእናት በአባት ወይም በዘመድ አይደለም በሌባ እጣቢ እንኳን ሲፈቅድ በሌባ እግር እጣቢ እንኳን ድውያን ይፈውሳል እግዚአብሔር። ለዛ ነው በድነት ላይ የዳኝ የሚደነው ሰው ፈቃድ ወይም ያዳኙ ሰው ፈቃድ ብቻ ሳይሆን የእግዚአብሔርን ፈቃድ ያስፈልጋል ያልነው ለዚህ ነው። ሁለተኛ ምሳሌ የምናደርገው መተዋለቃውን ነው። ከላይም እንዳብነት ተመልክተናል። ይህ መተዋለቂያ ካስተዋወሳችሁት በሚደርቅ እምነቱ እናስተዋውሰዋለን። ልጁ በቤት ታሞበታል። ለጌታ ግን ያለው ቃል በጣም የሚደንቅ ነው። ጌታ መጥቼ ፈውስልሃለሁ ሲለው አይ አትምጣ እዚያ ሆነ ቃልን ብቻ ተናገር ልጄ ምን ይልኛል ይድንልኛል። የሚደንቅ እምነት ነው። አሁን ድረስ ይህ እምነት ትልቅ ጸሎት ሆኖ ይሄ መጽሐፍ ቅዱስ ክፍል እኛ ኦርቶዶክሳውያን ቅዱስ ሥጋውን ክቡር ደሙን ከመቀበላችን በፊት ምን ጸልየው ጸሎት ሆኖ አባቶች ተሰርቶ እስካሁን ድረስ እንገለገልበታለን ይህን ጸሎትና ይህ መተዋለቃ ልጁን ያዳነው በሱ እምነት ነው። አንተ አትምጣ እዚያሁን ቃልን ብቻ ግን ተናገር ልጄ በቤት ያለው ምን ይልኛል ይድንልኛል። ስለዚህ የድነት ሁሉ መጠቅለያ እግዚአብሔር በተለያየ መልኩ ድውያንን ቢፈውስም የድነት ሁሉ መጠቅለያ ግን የዳኝ ፈቃድ ወይም ያዳኝ ፈቃድ ብቻ ሳይሆን የእግዚአብሔር ፈቃድ እንደሚያስፈልግ በእነዚህ ሐሳቦች ለመረዳት ተመልክተናል። እንዲህ ባለ መልኩ ጌታ ለመጻጉ ጥያቄ ያቀረበለት በኋላ ላይ ግን አልቤሰብ ከማለቱ በፊት ልትድን ተወዳለህ የሚል ጥያቄ ትልቅ ጥያቄ አቀርቦለት ነበር። ይህ ሰው 38 ዓመት ተኝቷል። 38 ዓመት ሙሉ በተስፋ ነው ያለው። እዚያ ጸበል ውስጥ ገብቼ እድናለሁ በሚል ተስፋ ውስጥ ሆኖ ልትድን ተወዳለህን ማለት ለዚህ ሰው 38 ዓመት ቀደም እንዳልነው 38 ዓመት ከመተኛት የበለጠ ህመም ነው። የሚያስከፋ ህመም ነው። መድኃኒቱ ቦታ ላይ ተቀምጦ እንዳያችሁት እንደው በዚህ ውሃ ደም በዚህ መድኃኒት እድናለሁ ብሎ ተስፋ ያረጋሳለ ልትድን ተወዳለህን ማለት በጣም ከባድ ጥያቄ ነው። እግዚአብሔር ግን ማይመረህ ዋት ነው የተደበቀውን ያውቃል። የዚህን ሰው የፍጻሜ ያውቅ ነበርና ነው የጠየቀው። አስቀድሞ እኮ ሳይስፈቅድ ያዳናቸው ሰዎች እኮ አሉ። ይሄን ሰው ለምን ፈቃዱን ጠየቀው ሲባል በኋላ ያለ ፈቃድ ያዳነ በሰንበት ላይ ያመጸ ብሎ ባወደ ጲላጦስ ይህ ድዊ በጥፊ የሚማታ ነውና ፈቃዱን ጠይቆ አዳነው። ልትድን ተወዳለህን ጌታ ራሱ ባበረታው ራሱ ባጸናው ሰውነት በጽፊ ተመታ። ምንም አልተናገረም። ባውደ ጲላጦስ በኦሪት አይሁድ ስርዓት ሽማግሌ ይከበራል። መጻሕፍትም አክብር ገጽ አረጋዊ ስለዚህ ሽማግሌ ሲመሰክር የታመነ ነው ይባላልና ጌታ ላይ ሊመሰክሩ ከመጡ ሽማግሌዎች መካከል አንደኛው በዚህ ይህድዊ ሲፈወሱ ጌታ ሲያድነው የነበረ ሽማግሌ ነው። እና ምስክርነት ሲሰጥ ለጲላጦስ ምን አለ? እኔ ባይኔ በብራቱ 38 ዓመት ሙሉ ተኝቶ እድናለሁ ብሎ ጸበል ተጠመቃለሁ ብሎ የነበረው ሰውዬ በሰንበት ቀን አልጋውን ተሸክሞ እንደዋልያ ሲዘል ተመለከትኩኝ ብሎ ሲመሰክር እንመለከታል። ስለዚህ እንዲህ ባለ መልኩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ሁኔታ ፈቅዶ ያዳኙን ፈቃድ ጠይቆ በመሐል እግዚአብሔር ፈቃድ ገብቶበት እንዲህ ባለ መልኩ ካዳነው በኋላ ፈቃዱን ከጠየቀው በኋላ እንደተስማማ ካየ በኋላ ተነስና አልጋን ተሸክመ ሂድ አለው። ከዚህ በፊት ካስተዋወሳችሁ ይሄን መጻጉ ይሄን በሽተኛ ጌታ ሲለው ተነስና አልጋን ተሸክመ ሂድ ነው ያለው። ከዚህ በፊት አራት ሰዎች ተሸክመውት የመጡት እንደውም በበር አለመች ብሏቸው በጣራ የገባ በሽተኛ ነበር ካስተዋወሳችሁት። ይህን መጻጉ ከዳነው በኋላ ሂድ ወደ ቤት ሂድ ነው ያለው። መጻጉ ይሄኛውን ድዊ ግን ሂድ ብቻ ነው ያለው። ለምን ይሄኛውን ወደ ቤት ሂድ ይሄኛውን ደግሞ ለምን ሂድ ብቻ አለው ሲባል ይሄኛው ቤት ነበረው። ይሄኛው ግን ቀላይ ጥያቄው እንደ ርስ የተነሳንበት ሐሳብ ሰው የለኝም አልቤሰብ የሚል ነበር ካስተዋወሳችሁ። ሰው የለውም እንኳን ቤት ይቅርና ሰውም አልነበረው። ስለዚህ ይሄን ድዊ ሲያድነው ሂድ ወደ ቤት አለው። ሰዎች ነበሩት ተሸክመው አራት ሰዎች ኃይለኛ ፈርጣማ ሰዎች እንኳን በበር ይቅርና በጣራ የሚገቡ ኃይለኞች ሰዎች ነበሩት። ስለዚህ ሰው ስለነበረው ቤት ስለነበረው ወደ ቤት ሂድ አለው። ይሄኛው ድዊ ግን ሰው አልነበረውም አልቤሰብ ሰው የለኝም ነው። ስለዚህ ሰው ስላልነበረው እንኳን ሰው ቤትም ስላልነበረው ሂድ ብቻ ነው ያለው። ወደ ቤት ሂድ ቢለው ከዛ በኋላ መጻጉ የሚጠይቀው ጥያቄ ምንድን ነው ሊሆን የሚችለው? ቤትም የለኝም ነው። ከላይ ሰው የለኝም እንዳለው አሁንም ቤት የለኝም ይል ነበር ማለት ነው። እዚህ ማይመረህዋት ነው ክርስቶስ የተደበቀውን ሁሉ ያውቃል። ለዚያም ተነስና አልጋን ተሸክመህ ሂድ ብሎ አሰናበተው። ጌታ ለምን አልጋውን አሸከመው? ለምን አልጋን እንዲሸከም ፈቀደ? ለምን ተነስና ሂድ አላለው?
ሚሊዮን የተወሰኑ ሐሳቦችን እንመልከት። የመጀመሪያው አንደኛው ሐሳብ ኋላ ከከሳሶች ጋር ተባብረህ መስከረህብኝ መስቀልን እንድሽከም ታደርገኛለህ ሲል አልጋን ተሸከማል። ኋላ ከከሳሶች ጋር ምን ብለህ ተባብረህ መስከረህብኝ መተህኝ መስቀልን እንድሽከም ታደርገኛለህ ሲል መስቀልን አልጋን ተሸከም ሲል በመስጢር አስረዳ። ሁለተኛው እኔ የተሸከምኩት መስቀል በኋላ እንደሚሸከመኝ አንተም ደግሞ የተሸከመችን አልጋ ተሸከማታል ብድሯ መመለስ አለብህ 38 ዓመት ተኝተህባታል 38 ዓመት የተኛህበትን ብድር መመለስ አለብህ ሲል አልጋን ተሸክመ ሄዳለው። በመጽሐፍ ትርጓሜ ላይ እንደተጠቀሰው ኤስድሮስ የሚባላባት መጻጉ የተኛበት አልጋ የብረት ነው ይላል። ለምንድን ነው? ብረት ከባድ ስለሆነ የፈውሱን የደዌውን ጽናት ለማሳየት ነው። የእንጨት ነው ቢሉ አልጋው ደግሞ የእንጨት ነው ብሉ ጌታችን በዕለተ ዓርብ በዚሁ ሰው ተመስክሮበት መስቀልን እንደሚሸከም ለማጠየቅ ነው። ከዚህ በኋላ ጌታ እንዲህ ባለ መልኩ አዳነው አልጋውን ተሸክሞ በሰንበት ቀን ተመላለሰ። ከዚያም በኋላ ግን አንድ ወሳኝና የሚስተመርበት ቃል ለዚህ በሽተኛ ነግሮታል። ከዚህ በኋላ እንዳትበድል ተጠንቀቅ ብሎ ነገረው። አሁንም ከላይ ስንጀምር የተነሳንበት ሐሳብ የእግዚአብሔር ሁሉን አዋቂነት ነው። በመጽሐፍ ቅዱስ አትበድሉ ተብለው በኋላ ግን የበደሉ ሁለት ሰዎችን እንመልከት። የመጀመሪያው ሰው ይሄ ሰው ነው፣ በኋላ በአውደ ጲላጦስ በጥፊ የሚማታ ስለሆነ። ሁለተኛዋ ሴት ግን በዮሐንስ ወንጌል ምዕራፍ 8 ላይ ያለች ሴት ነች። ይቺ ሴት ዝሙት ሰራች፣ ዝሙት ፈጸመች ብለው ሰዎች ሊወግሯት ድንጋይ ይዘው መጡ፣ ወደ ጌታም አቀረቧት። ባይሁድ ስርዓት እንደ ሙሴ ህግ ልንወግራት ይገባል እቺን ሴት ዝሙት ፈጽማለች ብለው ወደ ጌታ ለክስ አቀረቧት። ጌታ ምንም ሳይናገር ዝቅ ብሎ በመሬት ላይ ጻፈ ይላል። ምን ጻፈባቸው ሲባል ሁሉን አዋቂ ነው እግዚአብሔር፣ የእያንዳንዳቸውን ስማቸውን በግንባራቸው ላይ ጻፈባቸው፣ ያንዱ ለአንዱ እንዳይታይ አድርጎ። አሁንም ካልወገርናት ብለው አግሮ መረሙ። አሁንም ሁለተኛ ዝቃልና ጻፈ። ምን ጻፈ ሲባል የእያንዳንዳቸውን ኃጢአታቸውን በግንባራቸው ላይ ጻፈባቸው፣ የእያንዳንዳቸውን ኃጢአታቸውን በግንባራቸው ላይ ጻፈላቸው ጻፈባቸው፣ ያንዱ ለአንዱ እንዳይታይ አድርጉ። የሁሉም ኃጢአት ሲነበብ እግዚአብሔር ሁሉን አዋቂ ነው ብያቸዋል። የሁሉም ኃጢአት ሲነበብ እሱ ያደረገችውን ኃጢአት ምን ብለዋል አድርገውታል። ስለዚህ ሁሉም ከመሞት መሰንበት ብለው አስቀምጠው ድንጋያቸውን አስቀምጠው ወደ ቤታቸው ገቡ። በዚህን ጊዜ ከሳቾች ወዴት አሉ ብሎ እንደጠየቃት ክርስቶስ እናስተውላለን። በኋላ ላይ ግን ያላት ከዚህ በኋላ እንዳትበድ ተጠንቀቂ ብሎ አስጠንቅቋት ነበር። ማይመራ እግዚአብሔር ሁሉን አዋቂ ነው ብያቸው። በዚህ በመጽሐፈ ግብረ ሕማማት ላይ ስለዚህ ሴት ታሪክ ተጽፎ እናገኛለን። እቺ ሴት ጌታ ክፎች አይሁድ ይዘውት በዕለተ ሐሙስ አምልጧቸው ወደ ሰሎሞን እርከን ሊሸሸግ ሲመጣ እቺ ሴት ከልጇ ጋር በድንጋይ ላይ ተቀምጣ አግኝቷታል። ክፎች አይሁድ ሊፈልጉኝ ሊነጥቁኝ የመጡ እንደሆነ አይተሽዋል ያሉሽ እንደሆነ አላየሁም በይ ብሎ ነግሯት ወደ ሰሎሞን እርከን ይገባል። በዚህን ጊዜ አይሁድ መጡና ያን ሰው አይተሽዋል ክርስቶስ የሚባለው መሲህ አይተሽዋል ወይ ይባል። እሱ የነበረበት ቦታ ቅርብ ስለነበረ በአፍ ከተናገርኩ ይሰማኛል እንዳትናገሪ ብሎኛል ወይ ብላ ተጣቀሰች፣ በጥቅሻ ነገረቻቸው። እግዚአብሔር ሁሉን አዋቂ ነው፣ የተጣቀሰችውን እንኳን ያውቃል እግዚአብሔር። ወጣና ክፎች አይሁድ ሊፈልጉኝ ሊነጥቁኝ የመጡ ጊዜ አላየሁትም በብዬሽ አልነበር ወይ? ዳግም መጥቼ እስክፈርድብሽ ድረስ በዚህ ቦታ ላይ ድንጋይ ሆነሽ ትቆያለሽ ብሎ ፈርዶባታል። ከዚህ ታሪክ ምን እንማራለን ብለን ትምህርታችንን እንጨርስ። የዚህ ሰው ብዙ የምንማርለት ነገር አለ። የመጀመሪያው እምነት ነው። እግዚአብሔር የመጨረሻ ሐሳብ እግዚአብሔር የሚያድንበት የድነት መንገድ የተለያየ ነው። ለምሳሌ ይህ ድዊ 38 ዓመት ሙሉ በጸበል እድናለሁ፣ ጸበል ተጠምቄ እድናለሁ ብሎ 38 ዓመት ተኛ። የዳነው ግን ያለ ምንድን ነው? ያለ ጸበል ነው። ስለዚህ አንዳንድ ሰዎች አለን እግዚአብሔር በጸበል ብቻ የሚያድን የሚመስለን ሰዎች። ስለዚህ 38 ዓመት ተኛ፣ ያለ ጸበል ዳነ። ያ ደግሞ ዘእውር ተወልደ የሚለው መጽሐፍ እውር ሆኖ የተወለደው ወይም ደግሞ በግንባሩ ላይ የአይን ቦታ ያልነበረውን ሰው ደግሞ ከምራቅና ከአፈር የአይንና ተጠመቅ ብሎ አይን ደግሞ ሲሰራለት እንመለከታለን። ስለዚህ እግዚአብሔር ሲወድ በጸበልም ያለ ጸበልም ምን ይላል ያድናል። የዚህ ሰው እምነት የሚደንቅ ነው። 38 ዓመት ሙሉ በዚህ ውሃ እድናለሁ፣ በዚህ ጸበል እድናለሁ ብሎ ነው። የሚደንቅ እምነት ነው የነበረው። ሌላው ደግሞ ተስፋው ነው። እግዚአብሔር
በፍጹም እምነት መቀበል የዚህ ሰው ተስፋው በፍጹም እምነት መቀበሉ ሲያናግረው 38 አመት እንደታመመ ሰው አይደለም ይመለስ የነበረው በፍጹም ተስፋ ሆኖ እንደ በፍጹም ተስፋ ሆኖ ነገ እንደሚነ ሆኖ ነበር ክርስቶስ እንኳን ሲያናገረው ይመለስ የነበረው መልስና ከዚህ ሰው ትልቅ እምነትና ተስፋን እንማራለን ወሰው አለ እግዚአብሔር